ሰላም ጤና ይስጥልኝ ውድ ተመልካቾቻችን በአርቲስት ሀጫሉ ሁንዴሳ ላይ የተፈጸመውን ግድያ ተከትሎ 166 ሰዎች ህይወታቸውን ካጡና በርካታ ንብረትም ከወደመ በኋላ አሁን ደግሞ ቀሮ ብሎ ራሱን የሚጠራና ማንነቱ በግልጽ ያልታወቀ ኃይል ከሐምሌ 1 2012 ዓ.ም ተመረጀ ጀምሮ በኦሮሚያ ውስጥ የሚደረጉ የተለያዩ አይነት የተቃውሞ ጥሪዎችን በማስተላለፍ ላይ ይገኛል። የህወሃት ደጋፊዎችም ይህን ጥሪ በተለያዩ መንገዶች እያሰራጩት ይገኛሉ። በነዚህና በተለያዩ ወቅታዊ ጉዳዮች ዙሪያ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ የሆኑትን አቶ ታዬ ደንደአን አነጋግረናቸዋል። አብራችሁን ቆዩ። በቀረሱም የወጣው የነጻነት ጮራ የሚል ስያሜ የተሰጠው የትግል ጥሪ መሬት ላይ ያለውን ተጨባጭ ሁኔታ እንደማይወክል የሚናገሩት አቶ ታዬ ደንደአ የኦሮሞ ህዝብ እንደሌላው የኢትዮጵያ ህዝብ ሁሉ የነጻነት ጥያቄው ተመልሶለታል ይላሉ። ከነጻነት አንጻር ከታየ የኦሮሞ ህዝብ ምንም የቀረው ነገር የለም የሚሉት አቶ ታዬ በኦሮሚያ ህዝብ ስም የትግል ጥሪ የሚያቀርቡት ትናንት ህዝቡን ጋኔን ብለው የዘለፉት ህወሃቶች ናቸው በማለትም እንደሚከተለው ይገልጻሉ። እሄ መጀመሪያ የነጻነት ጮራ ሳይሆን ጸረ ነጻነት ትግል ነው የታያዙት። ግልጽ መሆን አለበት ማለት ነው። ምክንያቱም የኦሮሞም ህዝብ ሆነ የኢትዮጵያ ህዝብ ነጻነቱን በትግሉ ተጎናጽፏል። ይሄ ትግል ደግሞ አሁን የተጀመረው የኢትዮጵያን ህዝብ ነጻነት ሲያፍን የነበረ ኢትዮጵያን ሲግጥ የነበረ ያው በሲቲኤምኤፍ መሪነት የሚቀነባበር በቀሮሲም የሚደረግ የከሰረ ፖለቲካ ካሄድ እንጂ የኦሮሞ ህዝብ በርግጥ የሚፈልገውን ሁሉ አግኝቷል ማለት አንችልም። ግን ከነጻነት አንጻር ምንም የቀረው ነገር የለም። ከሁሉም ኢትዮጵያውያን ጋር የእኩልነት ትግሉ፣ የነጻነት ትግሉ፣ የፍትህ ትግሉ ተሳክቶ ዲሞክራሲያዊ አካሄድ በኢትዮጵያ በኦሮሚያም በሁሉም የኢትዮጵያ አካባቢ በግልጽ የተጀመረበት ነው። እንቅፋቶች ችግሮች የሉበትም አንልም። ሶ የዛሬ 2 አመት በፊት ቀሮን በአጠቃላይ ሲፈርጅ የነበረ የኦሮሞ ህዝብ ራሱ ጋኔን ነው ብሎ የፈረጀው በና ጌታቸው ረዳ የሚመራ የነጻነት ትግል ነው። እንግዲህ ነጻነት ብሎ የሚጠሩት እንጂ በኢትዮጵያ በኦሮሚያ አሁን ያለው ህብረተሰቡ በግልጽ አሁን ያለውን የለውጥ አካሄድ እየደገፈ እየተባበረ የሚሰራበት ሁኔታ ነው ያለው። ባለፈውም የተከሰተው ችግር ከግንቦት 20 ጀምሮ ነበረ ሰልፍ ሲጠሩ የነበረው ያሁኑን አይነት በውስጥ መስመር በሜሴንጀር በዋትስአፕ በቴሌግራም ግሩፕ በዛ ደረጃ ጥሪ ሲያስተላልፉ ነበረ። ወጣቱም ህብረተሰቡም ያንን አልሰማም። ሶ ያ አልሰማ ሲል ነው አጫሉ ላይ ተስሮ ህብረተሰቡ በንዴት በስሜት እንዲወጣ የተደረገው። ያ ከወጣ በኋላ ደግሞ ቀደም ብሎ ያዘጋጁት ቤንዚል የሰጡት ሰዎችን እንዲያርድ ብለው የሰጡት ጥቂት ቡድን በሞብ ውስጥ ተቀላቅሎ ያ ያልተገባ እጅግ አሳዛኝ የሆነ ድርጊት የፈጸመው እንጂ የኦሮሞ ህዝብ የኦሮሞ ወጣት ቄሮ እንደዚህ አይነት ፍላጎት እንደዚህ አይነት ስሜት ዛሬም የለውም ወደፊትም ያንን አይኖረውም። ሶ እነዚህ ኢትዮጵያውያንን በተለይ ደግሞ የኦሮሞ ህዝብን ከሌሎች ወንድሞቹ ጋር ለማባላት ለማጋጨት ከኦሮሞ ህዝብ ቀንደኛ ጠላት ከወያኔ ጋር ሆኖ የሚሰሩት ስራ ነው። ይሄ በጠቅላላው አልፎ አልፎ ያው የተገዙ ባንዳዎች አይጠፉም ይኖራሉ። ግን
ጠቅላላ ወጣቱ ጠቅላላ የኦሮሞ ህዝብ ከዚህ ጉዳይ ጋር የሚያገናኘው ነገር የለም ጩኸት ሆኖ ነው የሚቀረው። አንዳንድ ከስካሲዎች በጥቃቅን ጉዳዮች ይነሱና በርካታ ወጣቶችን ያሳተፉ በህዝብ ላይ ጉዳት ሲያደርሱ በተደጋጋሚ ተመልክተናል። በዚህም የተነሳ የብዙ ሰዎች ህይወት ጠፍቷል፣ ከፍተኛ ንብረትም ወድሟል። መንግስት እነዚህን ያመዝጥሪዎች ለመቆጣጠር አቅሙ ምን ያክል ነው? በተጨባጭስ ምን እየሰራ ነው የሚሉ ጥያቄዎች በተደጋጋሚ ይቀርባሉ። ለነዚህ ጥያቄዎች ደግሞ አቶ ታዬ የሚከተለውን መልስ ሰጣሉ። በመንግስት በኩል እጅግ በጣም የተጠናከረ ክትትል ነው ያለው። ከዚህ በፊት ወንጀል የፈጸሙትንም እየተከታተለ ይዞ ለህግ እያቀረበ ነው። ወደፊትም ደግሞ እንደዚህ አይነት እንቅስቃሴ ውስጥ የሚሳተፉ ካሉ ከህብረተሰቡም ጋር በመሆን እያጋለጠ የህግ በላይነትን ለማስከበር የተጠናከረ ስራ በሁሉም ዞኖች፣ በሁሉም ወረዳዎች፣ በሁሉም ከተሞች እየተሰራ ነው። ህብረተሰቡም ይሄ የተጀመረው የመንግስት የህግ የማስከበር እንቅስቃሴ እጅግ በጣም ደስተኛ ነው፣ እየተባበረም ነው። ህብረተሰቡም ከመንግስት ጋር መተባበር ይኖርበታል፣ አካባቢውን መጠበቅ ይኖርበታል። የህግ የበላይነት መንግስት ብቻውን ማስፈን አይችልም እና በሁሉም አካባቢ አንድነቱን ለማፍረስ በሃይማኖት ሊያጋጩት የሚፈልጉ በብሔር ሊያጋጩት የሚፈልጉ ካሉ ያ አጀንዳ የኢትዮጵያ ህዝብ የጠላቶቹ እንጂ ኢትዮጵያን የሚጠቅም ነገር ስለሌለው ያንን በማጋለጥ የህግ የበላይነት እንዲሰፍን ከመንግስት ጋር መሰለፍ ይኖርበታል። መንግስት ግን የህግ የበላይነትን ለማስከበር ከምን ጊዜውም በላይ በቁርጠኝነት እየሰራ መሆኑን ለማረጋገጥ ይወዳል። በኦሮሚያ ክልል ውስጥ በግልጽ ጦርነት ካወጀው ከኦነግ ሸኔ በተጨማሪ የህቡ አደረጃጀቶች እየተፈጠሩ ለበርካታ የመንግስት ባለስልጣናትና ዜጎች ሞት ምክንያት ሆነዋል። መንግስት እነዚህ አደረጃጀቶችን እየተከታተለ ማክሸፍ ካልቻለ በቅርቡ የታየው አይነት ጥቃት ሊደገም እንደሚችል ብዙዎች አስተያየት ይሰጣሉ። መንግስት እነዚህን የህቡ አደረጃጀቶች ምን ያክል ያውቃቸዋል? ምን ያክልስ እየተከታተላቸው ነው ለሚለው ጥያቄ አቶ ታዬ የሚከተለውን ምላሽ ይሰጣሉ። አሁን በጣም ብዙዎቹ ሰንሰለቶች ተቆራርጧል። ዋና አሁን እጅግ መሰረት ሆኖ ሴንተር ሆኖ ሁሉንም የሚቆጣጠር አጀንዳ የሚሰጥ ያ ዋና ኃይሉ ከሴንተር ቁጥጥር ስር ውሏል። ይሄ ይታወቃል። ሁለተኛ ደግሞ በየዞኑ በየከተሞቹ ተበታትነው ያንን ሲሰሩ የነበሩትን በህብረተሰቡ ጠቃሚነት በወጣቱ ተሳታፊነት የተጋለጡ የተያዙ የታሰሩ በጣም ብዙዎች ናቸው። የቀሩት ካሉም አሁን በዚህ ጊዜ ያንን ለማድረግ የሚያስችላቸው አንደኛ ነባራዊ ሁኔታ የለም፣ ሁለተኛ ራሳቸው አቅጣጫም የጠፋባቸው ስለሆነ በቁጥጥር ስር በቅርብ ጊዜ እናውላቸዋለን። ያልዋሉም እንደሆነ ያንን ማድረግ የሚያስችላቸው ሁኔታ አሁን የለም ማለት ነው። መንግስት በግጭት ቆስቋሽነትና አቀናባሪነት ዋና ተጠያቂ የሚያደርገው ህወሃትን ነው። ህወሃት ከትግራይ የሚተላለፉ የመገናኛ ብዙሃንን ተጠቅሞ የሚያደርገውን ቅስቀሳ ለማስቆም መንግስት ድምጸ ወያኔና የትግራይ ቴሌቪዥኖችን ከአየር ላይ እንዲወርዱ አድርጓል። እነዚህ እርምጃዎች በሌሎችም መስኮች ተጠናክረው ይቀጥሉ ይሆን? አቶ ታዬ እንደሚከተለው ይመልሳሉ። ኖርማሊ ያ ክስተት አርቲስት አጫሉ ብቻ ላይ ሳይሆን የታሰበው ከመንግስት ውስጥም የታሰበበት ነበረ። ሌሎች በርካታ የግድያ ሴራዎች ነበሩ እና ያ ከመሆኑ በፊት ምናልባት የመንግስት ችግር ሊሆን የሚችለው የተያዙትን ኮሚኒኬት ማድረግ ላይ የነበሩ ክፍተቶች እንጂ በጣም በርካታ ሴራዎች ከዛ በፊትም ከሽፏል። እዛ አካባቢ ግልጽ መረጃ አለ። መንግስት ነገሮችን ሁልጊዜ ከዜሮ እየጀመረ የተሰራ እንደገና እየፈረሰ እየተሰራ እንደገና እየፈረሰ በዚህ ደረጃ መሄድ የሚቻልበት ሁኔታ ያለ አይደለም እና የሚደረጉ ነገሮች፣ የሚወሰዱ እርምጃዎች የህግ በላይነትን ለማስከበር ህግ በሁሉም ላይ መከበር እንደሚኖርበት ይታመናል። ስራዎችም ይሰራሉ።
የሚታዩ ነገሮች የሚቅርብ ጊዜ ይታያሉ ብዬ አምናለሁ። እንግዲህ አንዳንድ ነገሮች ከኔም የስልጣን እንትን ውጪም ናቸው እኔም ማላቃቸው ነገሮችም ይኖራሉ። እሱን ከግንዛቤ በማስገባት ግን የህግ ማስከበር ሂደቱ በኢትዮጵያ ድንበር ውስጥ ከጫፍ እስከ ጫፍ መካሄድ እና መረጋጋት ይኖርበታል ነው። ህዝብን ከህዝብ የሚያጋጩ የጥላቻ መልእክቶች ከውጭ ወደ ሀገር ውስጥ በሚዲያዎች አማካኝነት ይሰራጫሉ። ወይሜና ህወሃት የሚያስተዳድራቸው ሚዲያዎች በዚህ በኩል ግንባር ቀደም ተጠቃሾች ናቸው። በዛሬው ዓለማችን ሰዎች ዘርን ከዘር የሚያጋጩ መልእክቶችን አስተላልፎ በወንጀል ሳይጠየቁ የሚቀርቡበት ሁኔታ የለም። በውጭ ሀገራት ሆነው የጥላቻ ቅስቀሳዎችንና የዘር ማጥፋት ወንጀሎችን እንዲፈጸሙ የሚቀሰቅሱ ኃይሎች በወንጀል ተጠያቂ የሚሆኑበትን መንገድ ለመፈለግ መንግስት ጥረትን እያደረገ እንደሆነ የሚናገሩት አቶ ታዬ ደንዳ ይህ ጥረት ያለ ህዝብ ተሳትፎ ውጤት እንደማይኖረው ይናገራሉ። ሚዲያዎች የሶሻል ሚዲያ ተጠቃሚዎችም በዚህ ደረጃ ህግን አውቀው ሄት ስፒች እና ሐሰተኛ መረጃን ከማሰራጨት መቆጠብ ይኖርባቸዋል። ያንን እጥሰው የጥላቻ ንግግርን እና ሐሰተኛ መረጃን በህብረተሰቡ ውስጥ በመንዛት ለወንጀሎች፣ ለግጭቶች ሁኔታ የሚያመቻቹት ካሉ መንግስት አስፈላጊውን ህጋዊ እርምጃ ይወስድባቸዋል። በሌላ በኩል ደግሞ ያው እዚህ ካልሆኑ ከውጪ እንትን ካሉ ከዲፕሎማቲክ እንትኑ ጋር በመቀናጀት የሚሰራቸው ስራዎች ይኖራሉ እና ኢትዮጵያ ውስጥ ማንኛውም ሚዲያ ጥላቻን በማሰራጨት ኢትዮጵያውያንን ማባላት ይሄ በቁጥጥር ስር ካልዋለ በስተቀር ችግር ሊሆን እንደሚችል ይታመናል ማለት ነው። በሌላ በኩል ግን ህብረተሰቡ የትኛውን ሚዲያ ማመን እንዳለበት፣ የትኛው ሚዲያ ደግሞ ሀገሩን ለማፍረስ እንደሚሰራ መለየት እንዳለበትና ራሱን ከእንደዚህ አይነት ተግባር መቆጠብ እንዳለበት ማሳሰብ ደግሞ በእናንተም በኩል በእኛም በኩል የሚሰሩ ስራዎች ወሳኝ ሚና ይኖራቸዋል ማለት ነው። ብልጽግና ፓርቲ የሚከተለው የመደመር አስተሳሰብ ሰዎች ህግንና ህገወጥነትን መለየት ተስኗቸው የፈለጉትን ማድረግ እንዲችሉ አበረታቷቸዋል የሚሉ አስተያየቶች በተደጋጋሚ ይሰማሉ። መንግስት ህግን ለማስከበር ያለው ቁርጠኝነትም በተደጋጋሚ ጥያቄ ሲነሳበት ቆይቷል። ይህም በመንተራስ አንዳንዶች አሁን በስር ላይ የሚገኙ ፖለቲከኞች በሽምግልና ስም ተፈተው ወደ ቀድሞ ተግባራቸው መመለሳቸው አይቀርም ሲሉ ስጋታቸውን በመግለጽ ላይ ናቸው። አቶ ታዬ ግን ስጋቱ ትክክል ቢሆንም በሽምግልና የሚፈታ ችግር የለም ይላሉ። በሽምግልና ስም አገር እንዲፈርስ ከእንግዲህ አንፈቅድም ሲሉ ያክላሉ። በዚህ መንገድ ለረጅም ጊዜ ተንቀሳቅሰናል። ብዙ ጉዳዮችን እያየን እንዳላየን የሰው ደም ፈሶ የደሃ ንብረት ተቃጥሎ ጠፍቶ እንደው ኢትዮጵያን ወደፊት መውሰድ ይኖርብናል ከዚህ በፊት ከነበረው የአፈና ስርዓትም ሊሆን ይችላል። ስለዚህ ነገሮችን በእርጋታ ነገሮችን በትዕግስት አይተን ወደፊት እንሂድ በሚል ለረጅም ጊዜ ተጉዘናል። ያ ሊሰራ አልቻለም። አንድ ጊዜ ስህተት ይሰራል። እሱ ሲቀር እንደገና ደግሞ ከዛ የከፋ ዝግጅት ተደርጎ ሀገርን የማተራመስ ሀገርን የማፍረስ እንቅስቃሴ ሲደረግ ነው ተጠናክሮ የመጣው። ከዚህ በኋላ የህግ የበላይነት በሁሉም ጫፍ መከበር ይኖርበታል። ማንኛውም ሰው ህግ ነው ማክበር ያለበት። ህግ የጣሰ ታየ ሊሆን ይችላል፣ ሌላም ሚኒስቴር ሊሆን ይችላል መጠየቅ ይኖርበታል እንጂ ከዚህ በኋላ በሽምግልና ስም ሀገር እንድትፈርስ መፍቀድ የሚያስፈልግ አይመስለኝም ማለት ነው። ህግና ህግ ሁሉንም ከጫፍ እስከ ጫፍ መግዛት ይኖርበታል። ነፃ የሆነ ሰው ወንጀል ውስጥ ያልተሳተፈ ሰው ነፃ ነው፣ መጠየቅ ወይም መያዝ መታሰር የለበትም። ወንጀል የሰራ ደግሞ በወንጀሉ ልክ መጠየቅ ይኖርበታል። ይሄ ካልሆነ በስተቀር ሀገር ተረጋግቶ
የጀመርነው አጀንዳ ወደፊት ሊራመድ የሚችል አይመስለኝም ማለት ነው ነኝ። የኦሮሞም ሆነ የኢትዮጵያ ህዝብ ያልተሟሉለት ጥያቄዎች እንዳሉ የሚገልጹት አቶ ታዬ የዲሞክራሲው ጥያቄ እስከተፈታ ድረስ በጋራ ሆኖ አገር መገንባት የተሻለው አማራጭ እንደሆነም ምክራቸው ያስተላልፋሉ። ኢትዮጵያ ውስጥ የነበሩ ዋና ዋና ጥያቄዎች የዲሞክራሲ ጥያቄ አለ፣ የኢኮኖሚም ጥያቄ አለ፣ የማህበራዊ ጥያቄዎችም አሉ። አሁን ባለንበት ሁኔታ መመለስ የምንችለው ያለ ቅድመ ሁኔታ የዲሞክራሲን ጥያቄ ነው። ያ ነጻነት በኢትዮጵያ ውስጥ እንዲሰፍን ሁሉም የመሰለውን ሐሳብ ማንጸባረቅ እንዲችል ሜዳው ተመቻችቷል፣ የፖለቲካ ሜዳው ሰፍቷል። ይሄ ለሁሉም ጥያቄዎች መመለስ መሰረታዊ ጉዳይ ነው። ይሄንን የኢትዮጵያ ህዝብ መገንዘብ ይኖርበታል ማለት ነው። ከኢኮኖሚ አንጻር ኢትዮጵያ ላለፉት 27 አመታት ያው ስትዘረፍ ነው የቆየችው። መርከብና አውሮፕላን እስከ መሰረቅ የደረሰበት ነው። በጣም በርካታ ሜጋ ፕሮጀክቶች የተበሉበት ነው። ይሄ መንግስት ወደ ስልጣን ሲመጣ ካዝና ውስጥ የሁለት ወር ደሞዝ እንኳን መከፈል የማይቻልበት ነው። ከዚህ አንጻር የሥራ አጥነት ችግር በስፋት አለ። የኑሮ ውድነትም ከዚህ አንጻር ከዚህ ጋር ተያይዞ አለ። ይሄንን ለመቅረፍ መንግስት ሀገር በቀል የኢኮኖሚ ፖሊሲ ቀርጸው በጣም ሰፋፊ የሆኑ ስራዎችን ጀምሯል፣ ፕሮጀክቶችን ኢኒሼት አድርጓል። ይሄንን የሰራን ባለንበት ከዚህ ጋር ተያይዞም የህዳሴ ግድብንም ውሃ ዘንድሮ መያዝ እንጀምራለን። አረንጓዴ አሻራም አጠቃላይ የኢትዮጵያ ብልጽግናን ለማረጋገጥ መሰረት የሚጥል ስለሆነ እሱም ላይ እየተረባረብን እያለን በዚህ ጊዜ እንደዚህ አይነት አጀንዳ ከትልልቅ ጉዳዮች ወደ ሌላ ወደ ሰላም አጀንዳ ወደ ጸጥታ አጀንዳ የሚመለሱን ጠላቶች መሆናቸውን የኢትዮጵያ ህዝብ ግልጽ አቋም ግልጽ ግንዛቤ ሊይዝ ይገባል ማለት ነው። እኛ ወደፊት መሄድ የምንችለው ከዚህ በፊት የነበሩ አካሄዶችን የነበሩ የአስተሳሰብ ማነቆዎችን በመስበር አንድነት በመፍጠር በመደመር አቅማችንን አሳባችንን ዕውቀታችንን ደምረን ከዚህ ካሰሩን የኋላ ቀርነት ሰንሰለቶች መላቀቅ ይኖርብናል። ያንን ለማድረግ ግን ሁሉም ኢትዮጵያዊ መጀመሪያ ቁልፍ ጉዳይ የጠላት አጀንዳን ተገንዝቦ ከግራም ይምጣ ተቀኝ አንድነቱን የሚከፋፈል ጉዳይ ካለ እሱ በብሔር ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በማንኛውም አጀንዳ ሊሆን ይችላል። ኢትዮጵያውያንን አንዱን ኢትዮጵያዊ ወይም የተወሰነ ብሔርን ከሌላው ጋር የሚያጋጭ አንዱን ሃይማኖት ከሌላው የሚያጋጭ እና ኢትዮጵያን ከልማት አጀንዳ ከብልጽግና አጀንዳ አውጥቶ ወደ ጸጥታ አጀንዳ የሚመልስ የትኛውም አጀንዳ የጠላት መሆኑን በማንኛውም ጊዜ ኢትዮጵያውያን መዘንጋት የለባቸውም፣ አንድነታቸውን ማጥበቅ አለባቸው። ውድ ተመልካቾቻችን ከአቶ ታዬ ደንደአ ጋር ያደረግነው ቃለ ምልልስ በዚህ ይጠናቀቃል። በሌሎች ዝግጅቶች መልሰን እስከምናገኛችሁ ሰላም ሁኑ።